የነገዋን የተመቸች ኢትዮጵያ ብሩህ ማረጉ ዛሬ ላይ መሰረት መጣል ይጠይቃል። ያም ከምንም በላይ የነገውን ሰው ስብና የመገንባቱ ተግባር ያስቀድማል። ለዛም ትልቅ ድርሻ ያላቸው የወጣቶች ስብና መገንቢያ ማዕከላት ወጣቶች በአካልም ሆነ በአእምሮ ጎልብተው ስብናቸው የተሟላ በማድረግ ረገድ ወሳኝ ሚና ይጫወታሉ። ማዕከላቱ አምራችና ባለብሩህ አእምሮ ትውልድ ማፍራት ያስችላሉ። ይህንኑ የተገነዘበችው አዲስ አበባ ከተማም ለህፃናትና ወጣቶች ማዘውተሪያ የሚሆኑ የስብና መገንቢያ ማዕከላት በመገንባት ላይ ትገኛለች። ማዕከላቱ ዛሬ ላይ ታዳጊዎችና ወጣቶች ጤናቸውን የሚጠብቁባቸውና ስብናቸውን የሚገነቡባቸው የተለያዩ አገልግሎቶችን መስጠት ጀምረዋል። ይህ በየካ ክፍለ ከተማ ወረዳ 11 የሚገኝ የወጣቶች ስብና መገንቢያ ማዕከልም የቤተ መጻሕፍት የጤናና ስነ ተዋልዶን ጀምሮ 18 የሚደርሱ አገልግሎቶችን በመስጠት ላይ ይገኛል። በዚህ ማዕከል ውስጥ ወደ 18 አገልግሎቶች ይሰጣሉ። በዋናነት የላይብረሪ፣ የቤተ መጻሕፍት አገልግሎት፣ የአይሲቲ አገልግሎት፣ የጤናና ስነ ተዋልዶ አገልግሎት። እዚህ ማዕከል ላይ የሚጠቀሙ ወጣቶች በወር ውስጥ እንደ አጠቃላይ ከ40 እስከ 50 ሺህ ተጠቃሚ አለ ማለት ነው። እነዚህን አገልግሎት አብዛኞቹን የሚያገኙት አገልግሎቱን በነፃ ነው። ቤተሰብ ምጣኔ ላይ እንሰራለን። የቤተሰብ ምጣኔ ምን ማለት እንደሆነ እናማክራቸዋለን። ከዛም በተጨማሪ ኤች አይ ቪ ኤድስ ምርመራና የምክር አገልግሎትም አለን። የአባላዘር በሽታ የማማከር አገልግሎትና ሕክምና እንሰጣለን። ከዛ በተጨማሪም ከጋብቻ በፊት ወይም ከጋብቻ በኋላ ያለውትን ሁኔታዎች የማማከር እና የተለያዩ አገልግሎቶችንም እንሰጣለን። የማዕከሉ ተገልጋዮች በየጊዜው በምናገኘው አገልግሎቶች የረፍት ጊዜያችንን በአግባቡ በመጠቀም አልባሌ ቦታ ከመዋል ድነናል፣ አካላዊና አእምሯዊ እድገታችንም ተጠብቋል ይላሉ። ጊዜም በአግባቡ እንድጠቀም አድርጎኛል። ይሄ ወጣት ማዕከል ባይኖር ኖሮ ወይ የሆነ ቦታ ነበረ ማሳልፈው። የማንበብ ኪሌን እንዳዳብር አድርጎኛል። በሁለተኛ ደረጃ ደግሞ የትወና ትምህርትን በጣም መማር ፈልግ ነበር። እሱንም የመማር እድሉን አግኝቻለሁ። በትርፍ ጊዜያችን እዚህ መተን ያ ወደ ማይሆን ሱስ ከመሄድ እዚህ ጥሩ ጥቅም እናገኛለን። ስፖርት እንሰራለን፣ ራሳችን እንጠብቃለን። ጌም ዞኖችም አሉ፣ የተለያዩ ላይብረሪዎችም አሉ። እሱንም እናነባለን በትርፍ ጊዜያችን። ያው ያለውን ነገር እንደዚህ እያደረግ ጊዜያችን እናሳልፋለን። የቤት ስራ ምናምን ሲሰጠን እዚህ በመምጣት ኢንተርኔት እና ዋይፋዮችን ኦፕን ስለሆኑ ጎግል ሰርች እያደረግን የምንፈልገውን ነገር ሰርተን ለሚዲያ ያገለግለናል። አብዛኛውን ጊዜ እዚህ ስለምንውል ብዙ ነገሮች እናገኝበታለን። አልባሌ ቦታ ከመዋልም ታቆጥበናል ማለት ነው። ያው የምትዝናናበት የተለያዩ ቴኒስ አለ፣ ፑል አለ፣ ጂምናዚየም አለ። ከሱ ዘለል ስትል ደግሞ የተለያዩ የኪነ ጥበብ ቡድኖች አሉ። ሙዚቃ መማር ትችላለህ፣ ቲያትሮች መማር ትችላለህ፣ ዳንስ መማር ትችላለህ። አሁን ይህን ማዕከል ጀምሮ በተለያዩ አካባቢዎች የስፖርት ማዘውተሪያና የስብና መገንቢያ ማዕከላት እየተስፋፉ መጥተዋል። ይህም ማዕከላቱን ለታላሚ ተገልጋዮቻቸው ተደራሽ ማድረግ አስችሏል። ተገልጋዮቻቸው እንደነርሱ ሁሉ ሌላዊ ከተማ ወጣትም ጊዜውን በአግባቡ ተጠቅሞ ካላስፈላጊ ቦታ በመራቅ ለወደፊት ህይወቱ መሰረት የሚጥልበትን ስንቅ ከማዕከላቱ ማግኘት እንዳለበት ጠቁመዋል። በዚህ በክረምት ጊዜ ወጣቶች ብዙ ጊዜያቸውን እዚህ መጥተው ማንበብ የሚፈልጉ ማንበብ፣ ውዝዋዜ መማር የሚፈልጉ ውዝዋዜ፣ የቲያትር ጥበብ መማር የሚፈልጉ ደግሞ የቲያትር ጥበብ፣ በተጨማሪም ቴኳንዶች አሉ፣ ውሾዎች አሉ። እነዚህን መማር የሚፈልጉ እዚህ መጥተው መማር ይችላሉ። አሁን ላይ ወጣት ስብና መገንቢያ ያለበት ሁኔታ ጥሩ ነው ብዬ አስባለሁ። እንደሁ እየታደሰም ነው፣ ብዙ ያልተሟላላቸው ነገሮችም እየተሟሉላቸው ነው እና ወጣቱ አልባሌ ቦታ ላይ ከሚውል እየመጣ እዚህ ወጣት ማዕከሉ ላይ ጭንቅላቱንም አዝናንቶ እውቀትም አግኝቶ የሚፈልገውን ነገር አግኝቶ እንዲሄድ እመክራለሁ። መንገድ ላይ ሊያስቀራችሁ የሚችል ቦታ ላይ መዋል የለባችሁ እና ይህን የክረምት ጊዜውን ተጠቅማችሁ የእረፍት ጊዜያችሁን ተጠቅማችሁ አልባሌ ቦታ ከመዋል ይልቅ ጥሩ ጥሩ ነገሮች የምታገኙበት ችሎታችሁ የምታሳዩበት ቦታ ላይ ብትሉ ጥሩ ነው፣ ለእናንተ የሚጠቅማቸዋል ብዬ እላለሁ። ወጣቶች ከማይሆን ቁማር ወይም ከማይሆን ሱስ ውስጥ ሄደው ከሚሳተፉ እዚህ አንደኛ ጤናቸውን ይጠብቃሉ፣ ራሳቸውን ይጠብቃሉ። ጥሩ ቦታ ነው። ጥሩ እንቅስቃሴ ቢያደርጉ ቢያነቡ የተለያዩ ነገሮችን ቢያደርጉ ጥሩ ነው ብዬ እመክራለሁ። የነገው ሀገር ተረካቢ ትውልድን አምራች ኃይል ለመገንባት የስብና መገንቢያ ማዕከላት ትልቅ አስተዋጽኦ እንዳላቸው የገለጸው ክፍለ ከተማው ማዕከላቱ ለወጣቶች ምቹ ለማድረግ የተለያዩ ስራዎች እየሰራ ነው ብሏል። እንደ ክፍለ ከተማችን 12 ወረዳዎች አሉ። በእነዚህ 12 ወረዳዎች 14 የወጣት ስብና መገንቢያ ማዕከላት ተገንብተው አገልግሎት እየሰጡ ነው ያሉት። ወጣቱ ኃይል አምራች ኃይል ነው። የነገ ሀገር ተረካቢ ኃይል ነው። ይህንን ኃይል በአእምሮና በአካል የዳበረ በስነ ምግባሩ የታነጸ ሀገሩን የሚወድ ለነገ ሀገር ተረካቢነቱ ጥሩ ቁመና ላይ ያለ ወጣት እንዲሆን ከማስቻል አንጻር
እነዚህ ወጣት ስብና መገንቢያ ማዕከላት ትልቅ አስተዋጽኦ ያደርጋሉ። የወጣት ስብና መገንቢያዎቻችን ሳቢ ማራኪ ደረጃቸውን የጠበቁ እንዲሆኑ ለማድረግ ከፍተኛ ስራዎችን እየሰራ ነው። በአዲስ አበባ ከተማ በቅርቡ በመደመር ተውልድ መጻፍ ሽያጭ ገቢና በከተማው በጀት 24 የስፖርት ማዘውተሪያና የስብና መገንቢያ ማዕከላት ተገንብተው ለአገልግሎት መብቃታቸው ይታወሳል።